ሰላም ጤና ይስጥልኝ እንደምን አላችሁ? ይህ የዘጠነኛ ክፍል ጂኦግራፊ ዩኒት 5 ሜጀር ኢኮኖሚክ ኤንድ ካልቸራል አክቲቪቲ ኢን ኢትዮጵያ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን የመጀመሪያ ክፍል እናያለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን እንዳትረሱ። አብራችሁ ቆዩ። መልካም ቆይታ። ሶ ጋይስ እንግዲህ በዚህ ዩኒት ውስጥ ያሉ ቶፒኮችን እናያለን። መጀመሪያ ላይ ዳት ኢዝ የዛሬው ቶፒክ ማለት ነው ሜጀር ኢኮኖሚክ አክቲቪቲ ኢን ኢትዮጵያ የሚል ነገር አለን። ከዛ ቀጥሎ contribution of subsistence farming and cash crop to the Ethiopian economy የሚል ነገር አለ። after that problems of agriculture in Ethiopia, then trade and transport in Ethiopia, ቀጥሎ road safety in Ethiopia, and finally cultural landscape and tourism in Ethiopia የሚሉ ቶፒኮች አሉን ማለት ነው። በዛሬው ዕለት በፓርት 1 5.1 major economic activity in Ethiopia በሚል ቶፒክ ዙሪያ የተማርን አብረን እንቆያለን ማለት ነው። መልካም ቆይታ። ሶ እንግዲህ ቶፒካችን ሜጀር ኢኮኖሚክ አክቲቪቲ ኢን ኢትዮጵያ የሚል ይሆናል። እዚህ ጋር ኬተርሞች ይኖሩናል። ኬተርሞች ማለት አግሪካልቸር፣ ኢኮኖሚክ አክቲቪቲ፣ ኢንዱስትሪ፣ ቱሪዝም፣ ትሬድ፣ ትራንስፖርት የሚሉ ኬተርሞች በእያንዳንዱ ቶፒክ ውስጥ ዲፋይን እያደረግናቸው እየተገነዘብን እየተረዳናቸው የምናልፋቸው ነገሮች ናቸው ማለት ነው። ስለዚህ በመጀመሪያ እንግዲህ ኢኮኖሚክ አክቲቪቲ ምን እንደሆነ ዲፋይን በማድረግ እንጀምራለን። ዋት ኢዝ ኢኮኖሚክ አክቲቪቲ፣ ዋት ኢንፍሉዌንስስ ኢኮኖሚክ አክቲቪቲስ የሚል ነገር አለ። ኢኮኖሚክ አክቲቪቲ ምንድነው? ኢኮኖሚክ አክቲቪቲን ኢንፍሉዌንስ የሚያደርገው ወይም ተጽዕኖ የሚፈጥርበት ነገርስ ምንድነው የሚል ነገር አለ። ሶ ኢኮኖሚክ አክቲቪቲ ማለት ሲምፕሊ ኢትስ ፕሮዳክሽን፣ ዲስትሪቢዩሽን ኤንድ ኤክስቼንጅ ኦፍ ጉድስ ኤንድ ሰርቪስ። በጣም ቀላል የሆነ ዴፊኒሽን ነው። ፕሮዳክሽን፣ ዲስትሪቢዩሽን ኤንድ ኤክስቼንጅ ኦፍ ጉድስ ኤንድ ሰርቪስስ ብለን ዲፋይን ማድረግ እንችላለን። ኦኬ some example of this activity include hunting, fishing, farming, grazing, mining, manufacturing, transportation, trade and others። እዚህ ጋር የተዘረዘሩት ነገሮች በሙሉ ኢኮኖሚክ አክቲቪቲ ናቸው። እንግዲህ እነዚህ በሙሉ ምን ይዘዋል? አይዘር ፕሮዳክሽን ይዘዋል፣ አይዘር ዲስትሪቢዩሽን ኦር ኤክስቼንጅ ኦፍ ጉድስ ኤንድ ሰርቪስን ያጠቃልላሉ እዚህ ጋር የተዘረዘሩ ነገሮች ማለት ነው። ለምሳሌ ሊስት 3 ኤግዛምፕል ኦፍ ኢኮኖሚክ አክቲቪቲ ብትባሉ ሃንቲንግ፣ ፊሽንግ ኤንድ ፋርሚንግ ማለት ትችላላችሁ ማለት ነው። እነዚህን ኢኮኖሚክ አክቲቪቲዎች ደግሞ በተለያየ ወይ ክላሲፋይ እናደርጋቸዋለን በተለያየ መንገድ ማለት ነው። ስለዚህ ክላሲፊኬሽን ኦፍ ኢኮኖሚክ አክቲቪቲ የሚል ነገር አለን ማለት ነው። ሶ what are the major class of economic activity? The economic activity practiced in the world are grouped into 5 groups, namely primary economic activity, secondary economic activity, tertiary, quaternary and quinary economic activity ብለን በአምስት እንከፍላቸዋለን። Each type of economic activity is important to a society. እያንዳንዳቸው እንግዲህ ለሶሳይቲ ወይም ለማህበረሰቡ እጅግ በጣም አስፈላጊ የሚባሉ የኢኮኖሚክ አክቲቪቲ አይነቶች ናቸው ማለት ነው። The distribution of jobs in a particular economic activity in the country may indicate the level of development of the country. እንግዲህ በአንድ ሀገር ውስጥ ያለውን የጆብ ዲስትሪቢዩሽን ብናይ ወይም የስራ ስርጭት ወይም የስራ ሁኔታን ብናይ የአንድን ሀገር እድገት ይጠቁምልናል ማለት ነው። ያ ማለት በርካታ ጆብ ኦፖርቹኒቲዎች አሉ ማለት ያ ሀገር በከፍተኛ ሁኔታ አድጓል ማለት ነው። እንደውም ናይዳይስ ለምሳሌ ቪዲዮ እየሰራሁበት ባለበት ሰዓት ጀርመን ሀገር ላይ የሰራተኛ እጥረት ገጥሞ ከፍተኛ ችግር ውስጥ እንደገቡ ይነገራል። ዳት ኢንዲኬትስ ከፍተኛ የሆነ ጆብ ኦፖርቹኒቲ አለ፣ ከፍተኛ የሆነ ስራ እድል አለ፣ ግን ሰራተኛ አጥተው ማለት ነው። አስቡት። ስለዚህ ዛት ኢንዲኬትስ ያቺ ሀገር ምን ያክል ዴቨሎፕ እንደሆነች ነው የሚያመለክተው ማለት ነው። And geographers classify nation's economy into primary, secondary, tertiary and service sector ብለው ይከፍሏቸዋል። ፕራይመሪ፣ ሰከንዳሪ፣ ተርሺያሪ ኤንድ ሰርቪስ ሴክተር። ሰርቪስ ሴክተር የሚባሉት ደግሞ በሁለት ይከፈላሉ። አይዘር ፎርዝ ኦር ኳተርናሪ ሴክተር ወይም ፊቭዝ ኦር ኳይናሪ ሴክተር ብለው በሁለት ይከፍሏቸዋል ማለት ነው። በአጠቃላይ ፕራይመሪ፣ ሰከንዳሪ፣ ተርሺያሪ፣ ኳተርናሪ ኤንድ ኳይናሪ ሴክተርስ ብለን ኢኮኖሚክ አክቲቪቲዎችን በአምስት ከፍለን እናያለን ማለት ነው። ነው ይህን ቻርት እንየው። ካታጎሪስ ኦፍ ኢኮኖሚክ አክቲቪቲ የሚሉት አጠር ብሎ ሲቀርብ እንግዲህ ፕራይመሪ አክቲቪቲ፣ ሰከንዳሪ፣ ተርሺያሪ፣ ኳተርናሪ ኤንድ ኳይናሪ አክቲቪቲ ይባላሉ። የመጀመሪያው ፕራይመሪ አክቲቪቲ ላይ አግሪካልቸራል ፕሮዳክት፣ ጋደሪንግ ኢንዱስትሪ፣ ጌተር ኢንዱስትሪ፣ ኤክስትራክቲቭ ኢንዱስትሪ እነዚህ በሙሉ ከምን ይመደባሉ? ከፕራይመሪ አክቲቪቲ። ስለዚህ ፕራይመሪ አክቲቪቲ ላይ ሃርቨስት ኦር ኤክስትራክሽን ያለ ሃርቨስት ወይም ኤክስትራክሽን።
ከዛ እነዚህን ሃርቨስት ወይም ኤክስትራክት ያደረግናቸውን ነገሮች ማኑፋክቸር ማድረግ ይጠበቅብናል ወይም የሆነ ቫልዩ አድ እናደርግበታለን። ቫልዩ አድድ ኢንዱስትሪ ውስጥ ስናስገባቸው ወደ ሰከንዳሪ ኢኮኖሚክ አክቲቪቲ ተሸጋገሩ ማለት ነው። ሶ ኢት ኢንክሉድስ ማኑፋክቸሪንግ፣ ኮንስትራክሽን ኤንድ ፓወር ፕሮዳክሽን። ሶ ሰከንዳሪ ኢኮኖሚክ አክቲቪቲ እነዚህ ሶስት ነገሮችን ይዛል ማለት ነው። አፍተር ዛት ወደ ተርሺያሪ ኢኮኖሚክ አክቲቪቲ ስናልፍ ደግሞ ሪቴል ኤንድ ሆልሴል ትሬድ፣ ፐርሰናል ኦር ፕሮፌሽናል ሰርቪስ ኮሚኒኬሽን፣ እነዚህ ነገሮች በሙሉ ከተርሺያሪ ኢኮኖሚክ አክቲቪቲ ውስጥ ይመደባሉ። ያ ማለት ሰርቪስ ሴክተር ኢንዱስትሪ ይባላሉ። እነዚህ ሰርቪስ ሴክተር ኢንዱስትሪስ። አራተኛው ላይ ወይም ኳተርናሪ አክቲቪቲ ላይ ስንመጣ ደግሞ ኢንፎርሜሽን፣ ሪሰርች፣ ማኔጅመንት የመሳሰሉ ነገሮች በአራተኛው ኢኮኖሚክ አክቲቪቲ ውስጥ ይካተታሉ። ያ ማለት ዋይት ኮላር ኢንፎርሜሽን ሲስተም ወይም ሰርቪስ እንላቸዋለን ማለት ነው። የመጨረሻው ግን ኳተርናሪ ኳይናሪ የምንለው ኤክስኪዩቲቭ ዲሲሽን ሜከሮች ናቸው ያሉበት እዚህ ጋር። ኤክስኪዩቲቭ ዲሲሽን ሜከር ወይም ሃይ ሌቭል ኦፊሻሎች ያሉበት ማለት ነው። ስለዚህ ሃይ ሌቭል ዲሲሽን ሜኪንግ የሚካሄድበት ኳይናሪ አክቲቪቲ እንለዋለን ማለት ነው። እያንዳንዱን ነገሮች ደግሞ ኢንዲቴል እናያለን ከስር። So the first one is the primary economic activities. Primary economic activities focus directly on the extraction of resources from the environment. Okay, directly focus የሚያደርገው ኤክስትራክሽን ነው። ሪሶርሶችን ከኢንቫይሮንመንቱ ወይም ከአካባቢው ኤክስትራክት ማድረግ ወይም መሰብሰብን ያጠቃልላል። They involve the production of food stuff and raw materials. ባጭሩ ምንድነው ፕሮዲስ የሚደረገው? ፉድ ስታፍ ኤንድ ሮ ማቴሪያሎችን ከማምረት ጋር የተገናኘ ከሆነ that is primary economic activity እንለዋለን። This economic activity occur at the beginning of the production cycle where people live in close contact with the resource of the earth. ባጭሩ የመጀመሪያ ነው። ወደ ሌላ ፕሮሰስ ሳይሄድ ወደ የትም ሳይሄድ ኤክስትራክት ወይም ሃርቨስት የምናደርገው ነገር ነው ፕራይመሪ የምንለው። ለሰዎች ልጅ እጅግ በጣም ቅርብ የሆነ ሪሶርስን ኤክስትራክት የምናደርግበት ወይም ሃርቨስት ወይም ኮሌክት የምናደርግበት ወይ ነው ፕራይመሪ የምንለው። A few examples of primary economic activity include agriculture, fishing, forestry and mining. እነዚህ ፕራይመሪ ውስጥ ይመደባሉ። አግሪካልቸርን በሉት፣ ፊሽን በሉት ወይም ፊሸሪ፣ ፎረስተሪ እና ማይኒንግ they are grouped under primary economic activities. All of these jobs are dependent upon the natural source of the earth. ሁሎችም በሙሉ ዲፐንድ የሚሆኑት በናቹራል ሶርስ ኦፍ ዘ እርዝ ነው። ዳይሬክትሊ ነው የሚገኙት። ዳይሬክትሊ ነው ኤክስትራክት የሚደረጉት። ሌላ ፕሮሰስ ውስጥ አልገቡ። አግሪካልቸርን በሉት፣ ፊሽንግን በሉት፣ ፎረስተሪን በሉት፣ ማይኒንግ they are dependent upon the natural source of the earth. Okay? Primary economic activities are characterized by the following. They are dependent on the natural environment. እንግዲህ በናቹራል ኢንቫይሮንመንት ነው ዲፔንድ የሚሆኑት እነዚህ ሪሶርሶች ወይም እነዚህ ኢኮኖሚክ አክቲቪቲዎች። ሁለተኛ ሪሌትድ ቱ ዘ ፕሮዳክሽን ኦፍ ፉድ ስታፍ ኦኬ ፉድ ስታፍ ኤንድ ሮ ማቴሪያልስ ስሩ ዘ ኤክስፕሎይቴሽንስ ኦፍ ዘ ሪሶርስ ኦፍ ዘ እርዝ። ባጭሩ ሪሌት የሚያደርገው ፉድ ስታፍ ወይም ለምግብነት የሚውሉ ነገሮችን ፕሮዲውስ ከማድረግ አንጻር ከሱ ጋር ሪሌት ያደርጋል። ሌላ ደግሞ ሮ ማቴሪያሎችን ለምሳሌ ከመሬት ውስጥ ማውጣትን ሊሆን ይችላል። ለምሳሌ ሚነራሎችን ሊሆን ይችላል። ኢቭን ለሰከንዳሪ ኢኮኖሚክ አክቲቪቲ እንደ ሮ ማቴሪያል ሆነው የሚያገለግሉ ወይም እንደ ግብዓት ሆነው የሚያገለግሉት ፕራይመሪ ኢኮኖሚክ አክቲቪቲዎችን በመጠቀም ነው። ስለዚህ ፉድ ስታፍ እና ሮ ማቴሪያሎችን ያጠቃልላል ማለት ነው። ሶስተኛው ኢንፍሉዌንስስ ባይ ዘ ኮንዲሽን ኦፍ ዘ ፊዚካል ኢንቫይሮንመንት ኢን ዋን ዌይ ኦር አናዘር። በምን ኢንፍሉዌንስ ይደረጋል የፕራይመሪ ኢኮኖሚክ አክቲቪቲ? በፊዚካል ኢንቫይሮንመንቱ። ያ ማለት ሳሙየር የሆነ ሪሶርስ በከፍተኛ ሁኔታ ተከማችቶ እናገኘዋለን። እንዲያደር ቦታ ደግሞ ሌላ ቦታ ላይ ደግሞ ዝቅተኛ አማውንት ሊኖረው ይችላል ማለት ነው። ስለዚህ is influenced by the condition of the physical environment እንላለን ማለት ነው። ለምሳሌ እዚህ ጋር የምታዩቸው ነገሮች በሙሉ they are primary economic activity። ለምሳሌ እዚህ አግሪካልቸር ወይም ፋርሚንግ ነው። እዚህ ጋር ደግሞ ፊሽንግ ይታያል። ፊሽንግ ወይም ፊሸሪ የምንለው አሳ ማጥመድ ማለት ነው። እዚህ ጋር ማይኒንግ አለ። ፎረስተሪ ማለት ነው። ቲምበር ፕሮዳክሽን ወይም ጣውላ ለመስራት ሊሆን ይችላል። ከእንጨት የተለያዩ ወይም ከጫካ ወይም ከደን የተለያዩ ፕሮዳክቶችን ለማምረት ሲባል ማነው ፎረስተሪ የሚባል ኢኮኖሚክ አክቲቪቲ አለ። እሱ ነው እዚህ ጋር የሚያሳየን። እዚህ ጋር ደግሞ ማይኒንግ ነው።
እንደምታዩት እዚህ ጋር ወርቅ እየፈለጉ ነው የሚታየው ማለት ነው። ስለዚህ አግሪካልቸር፣ ፊሽንግ፣ ፎረስተሪ ኤንድ ማይኒንግ ጋር ታይፕስ ኦፍ ፕራይመሪ ኢኮኖሚክ አክቲቪቲ ውስጥ ይመደባሉ ማለት ነው። አግሪካልቸርን ስናይ ደግሞ እንዲቴል እየገባን ስንመጣ ወደ ውስጥ agriculture is the science and art of cultivation of soil and rear of livestocks for either local consumption or commercial purpose. agriculture የምንለው ሳይንስ ነው and art of cultivation ነው። ካልቲቬት የምናደርገው ምንድነው? ሶይልን ወይም ደግሞ ሊቭስቶክን። አሁን አፈርን በሚገባ በመንከባከብ የተለያዩ ክሮፖችን ፕሮዲዩስ ማድረግ አንድ፣ ሁለተኛ ደግሞ ሊቭስቶክ ወይም የቤት እንስሳቶችን በማርባት ሁለት። እነዚህን ነገሮች ስናደርግ ግን ሶይልንም በሉት ሊቭስቶክን ካልቲቬት ስናደርግ ወይም ስናረባ አይዘር ለሎካል ኮንሳምፕሽን ሊሆን ይችላል ኦር ኮመርሻል ፐርፐዝ ሊሆን ይችላል። ያ ማለት ለግል ፍጆታ ሊሆን ይችላል ወይም ለንግድ ሊሆን ይችላል ማለት ነው። In Ethiopia, agriculture is an old economic activity which has been practiced since 4000 BC. ኢትዮጵያ ውስጥ እንግዲህ አግሪካልቸር የሚባለው ኢኮኖሚክ አክቲቪቲ በጣም የጥንት በጣም የቆየ ነው። ከ4000 ዓመት ዓለም በፊት የነበረ ማለት ነው የነበረ ፕራክቲስ ነው። Thus, Ethiopia is mentioned as one of the original center of the world most important cultivated crop. እንግዲህ ለዛ ነው ኢትዮጵያ በዓለማችን ላይ ክሮፕን ካልቲቬት ከምታደርግ ወይም ሰብልን ከምታዘምር ሀገሮች መካከል ቅድሚያ የሚሰጣት ማለት ነው። In Ethiopia, most agricultural production takes place in Daga, ወይና ደጋ zones where land productivity has traditionally coincided with the desert rural production. ባጭሩ ኢትዮጵያ ውስጥ ያለው አግሪካልቸራል ፕሮዳክሽን ብዙ ጊዜ ቴክስ ፕሌስ የሚደረገው ወይም የሚካሄደው ደጋማ ቦታና ወይና ደጋ የሚባለው ዞን አካባቢ ላይ ነው። ኢትዮጵያ ላይ በስፋት ክሮፕ ካልቲቬሽን የሚካሄደው ማለት ነው። ታይፕስ ኦፍ አግሪካልቸር ኢን ኢትዮጵያ ካን ቢ ዲቫይድድ ኢንቱ ቱ ኦኬ፣ በሁለት ብሮድ ታይፕ ይከፈላል። የመጀመሪያው ክሮፕ ፕሮዳክሽን ነው ወይም ሶይል ካልቲቬሽን የምንለው። ዴን ሁለተኛው ደግሞ ሊቭስቶክ ራይዚንግ፣ ያ ማለት አዝመራ ወይም የሰብል ማዝመር ስራ ወይም እህል ማምረት እና እንስሳት እርባታን ማለት ነው። ወይም እርሻ ስራና የእንስሳት እርባታ ያጠቃልላል ኢትዮጵያ ውስጥ ያለው አግሪካልቸራል አክቲቪቲን ስናይ ማለት ነው። ክሮፕ ፕሮዳክሽን የምንለው እንግዲህ አርቢያል ፋርሚንግ ይባላል፣ እርሻ ማለት ነው። ክሮፕ ፕሮዳክሽን is a process of cultivation of plants to yield food, feed and fiber or to produce a medicinal or industrial ingredients or grow ornamental products. አይታችኋል። ክሮፕ ካልቲቬሽን ወይም ፕሮዳክሽን ስንል እንግዲህ ምን ማለታችን ነው? ፕላንቶችን ነው ካልቲቬት የምናደርገው፣ እጽዋቶችን ነው የምናረበው ማለት ነው ወይም የምናለማው። የምናለማው እጽዋት አንድ ለምግብ ሊሆን ይችላል፣ ሁለተኛ ደግሞ ለምን ሊሆን ይችላል? ለፋይበር ፕሮዳክሽን ሊሆን ይችላል፣ ወይም ደግሞ ለመድኃኒትነት ሊሆን ይችላል፣ ወይም ለኢንዱስትሪ ግብአትነት ሊሆን ይችላል የምናመርተው ማለት ነው። ኦኬ፣ ስለዚህ ለዚህ የምናደርገው ከሆነ that is crop production እንላለን። Arbial farming practice in Ethiopia can be classified into the following type. አሁን ኢትዮጵያ ውስጥ የሚካሄደው የእርሻ ስራ በሚከተሉት ሁኔታዎች ልንከፋፍለው እንችላለን። አንደኛ ኤ ላይ ሲድ ወይም ግሬን ፕሮዳክሽን። In Ethiopia, in area of Waina Daga and Daga, on the northern eastern highland and parts of the southeastern highland, seed farming is a common activity. Seed grain production mainly include cereal, pulse or oil seed. እንግዲህ ባጭሩ ሲድ ግሬን ፕሮዳክሽን ስንል ሰብል ማምረት ጋር ማለት ነው። ሰብል ማምረት ጥራጥሬዎች ሊሆን ይችላሉ፣ የዘይት ዘሮች ሊሆን ይችላሉ። ኦኬ፣ ለምሳሌ እንደ ኑግ እንደ ሰሊጥ የመሳሰሉ ኦይል ሲድ ይባላሉ። እነሱ እንግዲህ ሞስት ኦፍ ዘ ታይም ኢትዮጵያ ውስጥ የሚመረቱት ወይና ደጋ እና ደጋ ዞን አካባቢ ላይ እንደሆነ ይናገራል። ስፔሻሊ በኖርዝ ዌስተርን ሃይላንድ እና በሳውዝ ኢስተርን ሃይላንዶች አካባቢ ላይ ነው ይሄ ምርት የሚገኘው ማለት ነው። ሶ the principal cereal crops are ጤፍ፣ ባርሊ፣ ዌት፣ ማይዝ፣ ሰርገም፣ ሚሌት ኤንድ ኦትስ። ኦኬ፣ እንግዲህ በዋናነት በእነዚህ ዞኖች በወይና ደጋና በዶጋ አካባቢ የሚመረቱ ሲድ ወይም ግሬን ፕሮዳክሽን የምንላቸው እንደ ጤፍ፣ እንደ ገብስ፣ ስንዴ፣ በቆሎ፣ ማሽላ፣ አጃ ምናምን የመሳሰሉት ይጠቀሱበታል።
Pulse includes horse pea, chicken pea, harcourt pea, field pea, linnet, ቪች የሚባሉ ነገሮች ከምን ይመደባሉ? ከፐልስ ውስጥ ይመደባሉ። እዚህ ጋር እንግዲህ ፐልስ ማለት ምን ማለት ነው? ጥራጥሬ ነገሮችን ነው። እንደ ሽምብራ፣ ጓያ፣ ባቄላ፣ ምስር ምናምን የመሳሰሉ ነገሮች ማለት ነው። ኦይል ሲድ ስንል እንግዲህ ሶስት ነገሮች ነው እዚህ ላይ የጠቀስናቸው። ለምሳሌ ሴሪያል፣ ፐልስ እና ኦይል ሲድ ስላል ይሄ ደግሞ የዘይት ጥራጥሬዎች ምንላቸው ማለት ነው፣ ወይም ለዘይት ምርትነት የሚያገለግሉ ማለት ነው። ኦይል ኑገር፣ ሊንሲድ፣ ፋንግሪክ፣ ራፒሲድ፣ ኦኬ ራፕሲድ፣ ሰንፍላወር፣ ግራውንድ ኖት ኤንድ ሴሴም የሚባሉ ነገሮች አሉ። እነዚህ ደግሞ ምንድን ናቸው? ኦይል ሲድ የምንላቸው ላይክ እንደ ኑግ፣ እንደ ሰሊጥ፣ ተልባ ምናምን የመሳሰሉ ነገሮች ከዚህ ውስጥ ይመደባሉ ማለት ነው። ሶ እነዚህ ሶስቱ ነገሮች በዋናነት የሚመረቱት በወይና ደጋና በደጋ ዞን ኦፍ ኢትዮጵያ ነው ማለት ነው። ስለዚህ የመጀመሪያው ሲድ ግሬን ፕሮዳክሽን ነው። ሁለተኛው ደግሞ ፐርማነንት ኦር ፐርኒያል ክሮፕ ካልቲቬሽን። ፐርኒያል ክሮፕ ላይክ እንሰት፣ ኮፊ፣ ኮተን ኢቲሲ are the major crops in the ወይና ደጋ area of the southern and southwestern parts of the country. እንሰት is a staple foods of the peoples of this area. ኦኬ ፐርማነንት የምንላቸው ደግሞ ምንድናቸው? እነ እንሰት፣ ኮፊ እና ኮተን ወይም እንሰት ወይም ኮባም ልንለው እንችላለን። ኮፊ ወይም ደግሞ ቡና እና ጥጥ የመሳሰሉ ነገሮችን ይይዛል ማለት ነው። እንሰት በዋናነት ደቡብ አካባቢ ላይ ቆጮ የሚባል ምግብ በመስራት በከፍተኛ ሁኔታ ለምግብነት ያገለግላል። ሶስተኛው ሽፍት ካልቲቬሽን ነው። ሽፍቲንግ ካልቲቬሽን። ሽፍቲንግ ካልቲቬሽን is the cut and burn cultivation system. In Ethiopia, shifting cultivation is practiced in the western, southwestern fringes of the Ethiopian highlands and lowlands or Benishangul Gumuz, Gambela, southern regions where population density is low and livestock rearing is limited area. እነዚህ እንግዲህ ሽፍቲንግ ካልቲቬሽን የሚካሄዱባቸው በዋናነት በጋምቤላ፣ ቤንሻንጉል ምናምን አካባቢ ላይ ነው የሚካሄደው ማለት ነው። ያ ማለት ፖፑሌሽን ደንሲቲው ዝቅተኛ የሆነበት ሊቭስቶክ ሬር የሚደረግበት ወይም ሊሚትድ የሆነበት ኤሪያ ላይ ሽፍቲንግ ካልቲቬሽን ይካሄዳል ማለት ነው። እንደ አራተኛ ፕላንቴሽን አግሪካልቸር። In Ethiopia, plantation agriculture produces mostly cash or industrial crops like sugarcane, cotton, coffee, tea, rubber. እነዚህ ነገሮች ከምን ይመደባሉ? ከፕላንቴሽን አግሪካልቸር ውስጥ ይመደባሉ ማለት ነው። በአጭሩ ለኢንዱስትሪ ግብአት የሚውሉ ፕሮዳክቶች ናቸው። ሹገር ኬንን እንደ ምሳሌ ብትወስዱ ለስኳር ምርትነት ከፍተኛ ግብአት ሆኖ ያገለግላል ማለት ነው። ኦኬ such agricultural systems are found in the area either where there is abundant rainfall or irrigation is possible. እነዚህ ፕሮዳክሽኖች የሚገኙት ከፍተኛ የሆነ የዝናብ መጠን ያለባቸው ኤሪያዎች እንዲሁም ደግሞ የመስኖ ስራ የሚሰራባቸው ቦታዎች ወይም irrigation is possible እዛ አካባቢ ላይ ፕላንቴሽን አግሪካልቸር ይካሄዳል ማለት ነው ጋይስ። ሶ ክሮፕ ፕሮዳክሽን በዚህ ካየን ሁለተኛው ሊቭስቶክ ራይዚንግ ነው ወይም የእንስሳት እርባታ ማለት ነው። The term livestock includes all animals that are kept on the farms to provide food, power, raw material or are a meat for a market. አስባችሁታል? እንግዲህ ሊቭስቶክ የምንለው እንስሳ ማለት ነው ባጭሩ። all animals that are kept on the farm to produce what? Food, power, raw material or a meat for a market. ለገበያ ምርትነት ልንጠቀማቸው እንችላለን ወይም ለገበያ ግብአት፣ ለፉድ ሊሆን ይችላል፣ ለኃይል ምንጭነት፣ ለጥሬ ዕቃነት ልንጠቀማቸው የምንችላቸው እንስሳቶች በሙሉ livestock እንላቸዋለን። Ethiopia has a large livestock population that includes cattle, goat, sheep, camel, poultry and packed animal. ኦኬ ምኖችን ይዟል? ካትሎች የሚቀንድ ከብት የምንላቸው ፍየሎች፣ በጎች፣ ግመሎች፣ ዶሮዎች እንዲሁም የጋማ ከብቶች በሙሉ they are said to be livestock ይባላሉ። In cattle population, Ethiopia stands the first in Africa and 10th in the world.
ለምሳሌ በቀንድ ከብት እንኳ ብናይ ኢትዮጵያ በአፍሪካ ውስጥ የመጀመሪያዋ ነች፣ በዓለም ላይ ደግሞ 10ኛ ነች። ግን አንፎርቹኔትሊ ኢትዮጵያ ውስጥ ከፍተኛ የሆነ የስጋ ዋጋ ንረት ያለባትም ሀገር እንደሆነች ማወቅ ይገባል። ምንም እንኳ ከፍተኛ የሆነ በአፍሪካ ቀዳሚ የእንስሳት ምርት ቢኖረንም እንኳ በዛው ልክ ሊረክስ አልቻለም። The livestock sector is an important subsector of the nation's economy and support both the agricultural income and growth of domestic production. ባጭሩ ላይቭስቶክ ሴክተሩ በኢትዮጵያ አንጻር ስናየው እጅግ በጣም አሪፍ የሚባልና የሀገሪቱን ኢኮኖሚ ሊያነቃቃ የሚችል እንዲሁም ግሮዝ ዶሜስቲክ ፕሮዳክሽኗን ከፍ ያደርጋል ተብሎ የሚታሰብ ነው። ግን ከፍተኛ የሆነ የሊቭስታክ መጠን ቢኖርም ብዙ ጊዜ እንደምናስተውለው ለምሳሌ የእንስሳቶች ቆዳና ሌጦ የትም ሜዳ ሲወድቅ እናያለን። ያ ማለት ለምሳሌ በሬ ታርዶ ሊሆን ይችላል፣ ኦር በግ ፍየል ታርዶ ቆዳው ጣትማች ዋጋ ሳያወጣ ልናየው እንችላለን፣ ወይም ዝቅተኛ የሆነ ዋጋ። ዳት ኢንዲኬትስ ምንም እየተሰራበት እንዳልሆነ ነው የሚያመላክተው ማለት ነው። ኦኬ፣ ስለዚህ በዛው አግሪካልቸር ምን እንደሆነ መረዳት ያስፈልጋል ማለት ነው ጋይስ። ሌላው ፕራይመሪ ኢኮኖሚክ አክቲቪቲ ፎረስተሪ ነው። Forestry. A forest is a mass of plants or wooded area in which trees are the most common feature. ፎሬስት የምንለው እንግዲህ ደን ነው። ደን ማለት ደግሞ የተለያዩ ዛፎች ጥቅጥቅ ብለው የሚገኙበት ከሆነ that is forest. The extraction of forest products for different purpose by people is called forestry. ያ ማለት ፎሬስትን ኤክስትራክት ማድረግ ወይም ከደን ላይ እየመነጠሩ እዛ ላይ ያሉ ግንዱን ሊሆን ይችላል፣ ቅጠሉን ሊሆን ይችላል፣ ለተለያዩ ፐርፐዞች መጠቀም እሱ ፎረስተሪ ይባላል። ፎረስተሪ ኢኮኖሚክ ሲግኒፊካንስ ኦፍ ኢትዮጵያን ፎሬስት even though the importance of forest and forest products is little in earning foreign exchange their significance at local level is large. እንግዲህ ምንም እንኳ ኢትዮጵያ ውስጥ ያለ ፎሬስት የውጭ ምንዛሬ ባያመጣም እንኳ ለአካባቢው ማህበረሰብ ግን ከፍተኛ የሆነ አስተዋጽኦ ሲያደርግ እናያለን። For instance, their contribution to the national economy in the forms of GDP is about 6.10. እንግዲህ ሀገሪቱን GDP ወይም ግሮስ ዶሜስቲክ ፕሮዳክት በማሳደግ ደረጃ 6.1%ን የሚጫወተው ፎሬስት ነው ኢትዮጵያ ማለት ነው። Most of the trees cut in Ethiopia today are used for a domestic purpose like for fuelwood, timber, household furniture, for building and construction. ኢትዮጵያ ውስጥ የሚካሄደው እንግዲህ የደን ቆረጣ ወይም ደንን ኤክስትራክት ማድረግ ወይም ፎሬስትን ኤክስትራክት ማድረግ በዋናነት ለዶሜስቲክ ፐርፐስ ነው፣ ወይም ቤት ውስጥ ለምንጠቀማቸው ነገሮች ነው የሚውለው። ለምሳሌ ለማገዶነት ሊሆን ይችላል፣ ሌላው ለጣውላ ስራ ሊሆን ይችላል፣ የተለያዩ ፈርኒቸሮችን ለመስራት፣ ወንበር ሊሆን ይችላል፣ አልጋ ጠረጴዛዎችን ለመስራት፣ እንዲሁም ደግሞ ለቤት መስሪያነት ወይም ለኮንስትራክሽን ኤንድ ቢልዲንግ ፐርፐዝ ነው የሚያገለግለው ማለት ነው። ስለዚህ ፎሬስተሪም በዛው የተረዱት። ኔክስት ሶስተኛው ፊሸሪ ነው ወይም የአሳ እርባታ ማለት ነው። Fishing is a primary economic activity concerned with the catching and harvesting of fish, other marine creatures. በአጭሩ ፊሽንግ የምንለው እንግዲህ ፕራይመሪ ኢኮኖሚክ አክቲቪቲ ነው። በዋናነት ፊሾችን ወይም አሳዎችን ማጥመድ እንዲሁም ማሪን ውስጥ ወይም ውሃማ ቦታዎች ላይ የሚገኙ ሌሎች ነገሮችን የማጥመድ ስራ ዳት ፊሸሪ ወይም ፊሽንግ ይባላል። ፊሽንግ is one of the oldest occupation of humankind. አሳ ማጥመድ እንግዲህ በጣም የጥንት የሚባል የኢኮኖሚክ አክቲቪቲ ነው። Most fishing activity in Ethiopia takes place in the fresh water such as river, lake and pond. በዋናነት እንግዲህ ኢትዮጵያ ውስጥ ፊሸሪ የሚባለው ኢኮኖሚክ አክቲቪቲ የሚካሄደው ፍሬሽ ዋተሮች ላይ ለምሳሌ እንደ ወንዝ፣ ሐይቅ እና ፖንድ ወይም ኩሬ ላይ ማለት ነው። In general, the Ethiopian fishing ground could be classified as lake and river ብለን ልንከፍለው እንችላለን። ኢትዮጵያ ውስጥ ያለው የሌክ እና የሪቨር ያ ማለት የሐይቅና የወንዝ ብለን ልንከፍለው እንችላለን። ኦኬ። አራተኛ ማይኒንግ ማዕድን ቁፋሮ ማለት ነው። Mining is a primary economic activity concerned with the extraction of mineral bring substance from the crust. አይታችኋል ምንድነው ኤክስትራክት የምናደርገው በማይኒንግ ጊዜ ሚነራሎች ዳት ሚነራል ሜቢ አይረን ሊሆን ይችላል፣ አልሙኒየም ሊሆን ይችላል፣ ሌሎች ማዕድኖች ኦኬ፣ ሲልቨር ሊሆን ይችላል፣ ብዙ ማዕድኖች አሉ።
መዳብ፣ ብር፣ ወርቅ፣ አልማዝ ምናምን የመሳሰሉ ሚነራሎችን ኤክስትራክት የማድረግ ስራ ማይኒንግ እንለዋለን። ዘርዝ ክረስት ኢዝ ኮምፖዝድ ኦፍ ሮክስ ኮንቴኒንግ ሚነራል። እንግዲህ የላይኛው የመሬት ክፍል እንግዲህ የተዋቀረው ወይም የተሰራው ከሮኮች ነው። እነዛ ሮኮች ደግሞ ሚነራሎችን ይዘዋል። ስለዚህ ከነዛ ሮክ ሚነራሎችን ኤክስትራክት የማድረግ ስራ that is mining. A mineral is an inorganic chemical element or compound found naturally in the crusts of the earth. ኦኬ ሚነራል የምንለው እንግዲህ ኢንኦርጋኒክ የሆነ ኬሚካል ኤሌመንት ነው። የሚገኘውም በተፈጥሮ ከላይኛው የመሬት ክፍል ላይ ከሮክ ጋር አብረን እናገኘዋለን። Mining is important to the economy of Ethiopia. Currently, mining contributes to the only 1.5% of GDP. ቀደም ላይ አስታውሳችሁ ከሆነ ፎረስተሪ ላይ 6.1% of GDP-ውን ይጫወታል ብለናል። እዚህ ጋር ማይኒንግ ደግሞ ኢትዮጵያ ውስጥ 1.5% የምትሆነውን ብቻ ነው የሚይዘው ማለት ነው። ኦኬ እንግዲህ ፕራይመሪ ኢኮኖሚክ አክቲቪቲን በዚህ እንጨርሳለን። ኔክስት ሰከንዳሪ ኢኮኖሚክ አክቲቪቲ ዋትስ ማኑፋክቸሪንግ። ማኑፋክቸሪንግ እንግዲህ ከሰከንዳሪ ኢኮኖሚክ አክቲቪቲ ውስጥ የሚመደበው የመጀመሪያው ኢኮኖሚክ አክቲቪቲ ነው። ሰከንዳሪ ኢኮኖሚክ አክቲቪቲ ኢንክሉድ ማኑፋክቸሪንግ፣ ኮንስትራክሽን ኤንድ ፓወር ፕሮዳክሽን። ምን ይዛል? ማኑፋክቸሪንግን፣ ኮንስትራክሽን እና ፓወር ፕሮዳክሽን ይዛል ሰከንዳሪ ኢኮኖሚክ አክቲቪቲ ማለት ነው። ማኑፋክቸሪንግ አክቲቪቲ ቴክስ ፕሌስ ኢን ፋክተሪስ። በአጭሩ የት ነው የሚካሄደው? ፋክተሪ ወይም ፋብሪካዎች ላይ ነው ማኑፋክቸሪንግ የሚካሄደው። ኢት ኢዝ ዘ አክቲቪቲ ዊች ተርንስ ሮ ማቴሪያል ቱ ፕሮዳክትስ by using labor, energy, and equipment, while industry refers to the place where manufacturing takes place. አይታችኋል? የአይነት ኢኮኖሚክ አክቲቪቲ የሚካሄደው እንግዲህ ኢንዱስትሪዎች ላይ ወይም ፋክተሪዎች ላይ ነው። ማኑፋክቸሪንግ ስንል ሲምፕሊ ፕሮሰስ ነው። ምን አይነት ፕሮሰስ ካል? ሮ ማቴሪያሉን ወደ ፕሮዳክት መቀየር። ሮ ማቴሪያል ወይም ጥሬ ዕቃን ወደ ምርት ወይም ወደ ፕሮዳክት ስንቀይር ግን ምን ልንጠቀም እንችላለን? ላበር ልንጠቀም እንችላለን፣ የሰው ጉልበት ማለት ነው፣ ወይም የሰው ኃይል ማለት ነው። ኢነርጂ እንጠቀማለን ወይም ጉልበት ማለት ነው። ዳት ኢነርጂ ሜቢ አይዘር ኤሌክትሪክ ኢነርጂ ሊሆን ይችላል ኦር ሰም አዘር ኢነርጂ ሊሆን ይችላል። እንዲሁም ኢኩፕመንት ወይም የተለያዩ መሳሪያዎችን ልንጠቀም እንችላለን ማለት ነው። አክቲቪቲ አሶሺየትድ ዊዝ ዘ ሰከንዳሪ ሴክተር ኢንክሉድስ ሜታል ወርኪንግ ኤንድ ስሜልቲንግ፣ automobile production, textile production, chemical and engineering industries, aerospace manufacturing, energy utility, engineering, brewery, bottler, construction and ship building የሚባሉ ነገሮች በሙሉ ሰከንዳሪ ኢኮኖሚክ አክቲቪቲ ውስጥ ይመደባሉ። ቢኮዝ እነዚህን ነገሮች ፕሮዲውስ ለማድረግ ከፕራይመሪ ኢኮኖሚክ አክቲቪቲ ላይ ሮ ማቴሪያል እንወስድና ነው እነዚህን ፕሮዲውስ የምናደርጋቸው። እነዚህ ነገሮች በሙሉ የሚሰሩት ኢንዱስትሪ ወይም ፋብሪካ ውስጥ ነው የሚሰሩት ማለት ነው። ለምሳሌ ሜታል ወርክ የተለያዩ ብረታ ብረቶችን መስራት ብንፈልግ ብረታ ብረቶችን መስራት ብንፈልግ ምን ያስፈልጋል ማለት ነው? ማይኒንግ የሚባለው ፕራይመሪ ኢኮኖሚክ አክቲቪቲ አስፈላጊ ነው ማለት ነው። ምክንያቱም ብረትን ከመሬት ክፍል ላይ አውጥተን ነው መጠቀም የምንችለው ማለት ነው። ቴክስታይል ፕሮዳክሽን ስንል ለምሳሌ ጨርቃ ጨርቅ፣ ለጨርቅ ምርትነት የሚውል የተለያዩ ፕላንቶች ሊኖሩ ይችላሉ፣ ኦር ኬሚካሎች ሊኖሩ ይችላሉ። እነሱን ነገሮች ኤክስትራክት ማድረግ አለብን። ሶ ፕራይመሪ ኢኮኖሚክ አክቲቪቲ ላይ ዲፐንዳንት ነው ማለት ነው ሰከንዳሪ ኢኮኖሚክ አክቲቪቲ። እዚህ ጋር እንደምታዩት እንግዲህ ታይፕስ ኦፍ ሰከንዳሪ ኢኮኖሚክ አክቲቪቲ ነው ማኑፋክቸሪንግ ኤንድ ፓወር ፕሮዳክሽን። እዚህ ጋር ማኑፋክቸሪንግ ነው። ለምሳሌ እዚህ ላይ የቴክስታይል ስራ እየሰሩ ነው የሚመስለው፣ ጨርቃ ጨርቅ ነገር ነው የሚሰሩት የሚመስለው። እዚህ ጋር እንግዲህ የፋብሪካ ወይም ኢንዱስትሪ ነው፣ ፋብሪካ ነው ውስጥ ዘታይም። ዴን እዚህ ጋር ደግሞ ፓወር ፕሮዳክሽን እንደምታዩት ዊንድ ተርባይን ይታያቸዋል። ዊንድ ተርባይን ወይም ንፋስን በመጠቀም የኤሌክትሪሲቲ ፕሮዲውስ ማድረግ። ዚስ ኢዝ ሰከንዳሪ ኢኮኖሚክ አክቲቪቲ ማለት ነው። ታይፕስ ኦፍ ማኑፋክቸሪንግ ኢንዱስትሪ ኢን ኢትዮጵያ ስናይ ቤዚካሊ ዊ ሃቭ ቱ ታይፕስ ኦፍ ማኑፋክቸሪንግ ኢንዱስትሪ ኢን ኢትዮጵያ። ዶስ አር ዘ ኮቴጅ ወይም ትራዲሽናል ኢንዱስትሪስ ኤንድ ሞደርን ማኑፋክቸሪንግ። ምን አለ? ኮቴጅ ኤንድ ሞደርን ብለን በሁለት ከፈል ነው። ኮቴጅ ማለት የጎጆ ኢንዱስትሪ የምንለው ማለት ነው። ሞደርን ደግሞ ዘመናዊ ኢንዱስትሪ። ስለዚህ የጎጆ ኢንዱስትሪ እና ዘመናዊ ኢንዱስትሪ ብለን በሁለት እንከፍላቸዋለን። የጎጆ ኢንዱስትሪን ስናይ ወይም ትራዲሽናል ኢንዱስትሪን ስናይ ዘ ሜን ኮቴጅ ኢንዱስትሪ ኢንክሉድ ዌቪንግ፣ ውድ ካርቪንግ፣ ፖተሪ፣ ሜታል ወርክ፣ ባስኬተሪ። እነዚህ ነገሮች የጎጆ ኢንዱስትሪ ውስጥ የሚካተቱ ናቸው። የሽመና ስራ፣ የተለያዩ የጣውላ ስራዎች ሊሆን ይችላል፣ የሸክላ ስራ ወይም ፖተሪ፣ የብረት መቀጥቀጥ ሜታል ወርኪንግ፣ ባስኬተሪ ወይም ቅርጫት ምናምን የምንሰራበት ወይ
ኦኬ የተለያዩ ለምሳሌ ቀርከሃን በመጠቀም ወይም ሸንበቆ የሚባለውን ፕላንት በመጠቀም ባስኬት የምንሰራበት ወይ that is cottage industry. The cottage industry of Ethiopia have existed with a little change and refinement throughout the history. እንግዲህ ካቴጅ ኢንዱስትሪ ወይም የጎጆ ኢንዱስትሪ በኢትዮጵያ ውስጥ ለዘመናት የቆየ ምንም ያልተለወጠ ነው ማለት እንችላለን። ሊትል የሆነ ቼንጅ ነው ያለው። The major factor that hindered their development was the negative traditional outlook toward this activity. እንግዲህ ይህ አክቲቪቲ ወይም ካቴጅ ኢንዱስትሪ በከፍተኛ ሁኔታ እንዳይለወጥ እንዳያድግ የሆነበት ምክንያት ወይም ኢንደርድ ያደረገው ምክንያት ምንድነው ስንል ኔጌቲቭ የሆነ ትራዲሽናል አውትሉክ አለ ወይም በጣም አሉታዊ የሆነ መጥፎ አመለካከት አለን ይህን አክቲቪቲ የሚሰሩ ሰዎች። ለምሳሌ የሆነ ሰው ጀስት የሽመና ስራ የሚሰራ ያ ማለት ጋቢ ወይም ቀሚስ ወይም ሌሎች ነገሮችን የሚሰራ ሰው ቢኖር ሸማኔ ብሎ ያልሆነ ስም መስጠት ወይም ያ ሸማኔ ስራ ዘርፍ ነው ግን ኔጌቲቭ ሆነ እንደ ስድብ መውሰድ። ለምሳሌ ብረት ቀጥቅጦ የተለያዩ መሳሪያዎችን የሚሰራ ማጭድ ሊሰራ ይችላል፣ ማረሻ ሊሰራ ይችላል፣ ብዙ ለአግሪካልቸራል አክቲቪቲ የሚያገለግሉ ነገሮችን ፕሮዲዩስ ሊያደርግ ይችላል። ግን ያ ሰው ብዙ ኔጌቲቭ የሆኑ አመለካከቶችን እየተቀበለ ነው ይህን ስራ የሚሰራው። በሰዎች ላይ ዛት ማች አክሴፕታንስ የለውም። ሰዎች ፕሮዳክቱን ይጠቀሙታል የዛን ሰውዬ ፕሮዳክት፣ ግን ሰውየውን ደግሞ ያንንቁታል። ላይክ ለምሳሌ እኔ ምን ልበል፣ ለምሳሌ እኔ የሆነ ጋቢ ሰሪ ብሆን ኦኬ ወይም የሸማ ስራ ምሰራ ብሆን ጋቢን ይፈልጉታል የምሰራውን ፕሮዳክት ሮ ማቴሪያል አመጣው ይሰጡልኛል። ያ ማለት ጥጥ ተፈትሎ ነው የሚመጣው። ሶ እኔን ሳይሆን የሚፈልጉኝ ፕሮዳክቴን ነው፣ እኔን ደግሞ ያንንቁኛል። እሱ ካቴጅ ኢንዱስትሪ እንዳያድግ ወይም እንዳይለወጥ የሆነበት ዋነኛ ምክንያት ነው ማለት ነው። ስለዚህ ኔጌቲቭ ትራዲሽናል አውትሉክ toward this activity hindered the development of cottage industry. Hence, the people engaged in such activity had, in some instances, low social status. Still, this low status has not been done away for entirely. እንግዲህ ይህን ስራ የሚሰሩት ዝቅተኛውን ስታተስ ላይ ያሉ ሰዎች ናቸው። ምንም አይነት ለውጥ የለውም። ማህበረሰቡ ምስቲል ያን ስራ የሚሰሩ ሰዎች ላይ ያለው አመለካከት አልተለወጠም። ግን እስካሁን ፕሮዳክቱን ይፈልጉታል። የአመለካከት ግን በከፍተኛ ሁኔታ መቀየር መቻል አለበት ማለት ነው የካቴጅ ኢንዱስትሪውን ለማሳደግ። ኔክስት ሞደርን ማኑፋክቸሪንግ ኢንዱስትሪ ወይም የዘመናዊ ኢንዱስትሪ የምንለው ማለት ነው። አስ ዴቨሎፒንግ ኔሽን ኢትዮጵያስ ሞደርን ማኑፋክቸሪንግ ሴክተር ኢዝ አት ሎው ሌቭል። እንግዲህ ታዳጊ ሀገር እንደመሆናችን መጠን ዘመናዊ ኢንዱስትሪ የምንለውም ራሱ በሀገራችን በጣም በዝቅተኛ ሌቭል ውስጥ ነው ያለው። Ethiopia's modern manufacturing consists of largely light industry which produce consumer goods. በአጭሩ ኢትዮጵያ ውስጥ ያሉ ኢንዱስትሪዎች በጣም ቀላል የሚባሉ ኢንዱስትሪዎች ናቸው። በማህበረሰብ ኮንሱም ሊደረጉ የሚችሉ ፕሮዳክቶችን የሚያመርቱ ናቸው። ኦኬ ስለዚህ ዝቅተኛ የሚባል ሌቭል ላይ ነው ያለነው። ለምሳሌ ትልልቅ የሚባሉ አሁን ሺፕ ቢልዲንግ፣ ኦኬ አውቶሞቢል ቢልዲንግ፣ ኤርክራፍት ቢልዲንግ እነዚህ ላርጅ የሚባሉ ኢንዱስትሪዎች ናቸው። ሶ እነዚህ ደረጃ ላይ ብንደርስ ሞደርን ማኑፋክቸሪንግ ኢንዱስትሪያችን አድጓል ልንል ነበር። ግን ሞደርን ማኑፋክቸሪንግ ኢንዱስትሪያችን አላደገ፣ ካቴጅ ኢንዱስትሪያችን ዝቅተኛ ደረጃ ላይ ነው ያለው። ሶ ሰከንዳሪ ኢኮኖሚክ አክቲቪቲ ኢትዮጵያ ውስጥ በጣም በዝቅተኛ ሁኔታ ላይ ያለበት ሁኔታ ነው ያለው። ሶስተኛ ተርሻሪ ኢኮኖሚክ አክቲቪቲ። The basic characteristics of tertiary economic activity is provision of services. ኦኬ ፕሮቪዥን ማለት መስጠት ነው። እንግዲህ ሰርቪስ ወይም አገልግሎት የሚሰጡ ነገሮች ጋር ነው ሪሌት የሚያደርገው ማለት ነው። ይህ አይነት ኢኮኖሚክ አክቲቪቲ ወይም ተርሻሪ ኢኮኖሚክ አክቲቪቲ የምንለው provision of services. The tertiary sector includes or involves the provision of services to other businesses as well as the final consumer. እንግዲህ ለተለያዩ ቢዝነሶች ሊሆን ይችላል or ለፋይናል ኮንሱመር ሊሆን ይችላል ምን መስጠት ነው? ሰርቪስ መስጠት ወይም አገልግሎት መስጠትን ያጠቃልላል። እሱ ተርሻሪ ኢኮኖሚክ አክቲቪቲ እንለዋለን። ኤግዛምፕል ኦፍ ተርሻሪ ኢኮኖሚክ አክቲቪቲ ኢንክሉድ ሌጋል ሰርቪስስ፣ ሜዲካል ሰርቪስ፣ ትሬድ፣ ትራንስፖርቴሽን ሰርቪስ፣ ቱሪዝም። እነዚህ ሶስተኛ የኢኮኖሚክ አክቲቪቲ ይባላሉ። ሌጋል ሰርቪስ፣ ሜዲሲናል ሰርቪስ ወይም ሜዲካል ሰርቪስ፣ ትሬድ፣ ትራንስፖርቴሽን ሰርቪስ እንዲሁም ቱሪዝም ሶስተኛ የኢኮኖሚክ አክቲቪቲ ውስጥ ይመደባሉ ማለት ነው። ለምሳሌ እዚህ ጋር እንደምታዩት
ሪላዌ አለ ትራንስፖርቴሽን ማለት ነው። ዴን እዚህ ላይ ኤርላይን አለ እንግዲህ አየር ትራንስፖርት አለ። እዚህ ጋር ሮድ ትራንስፖርት ይታያል። ቱሪዝም እዚህ ጋር ቱሪዝም ሳይት ነው ይሄ። እነዚህ እዚህ ጋር የተዘረዘሩት ነገሮች በሙሉ ከተርሺያሪ ኢኮኖሚክ አክቲቪቲ ጋር ይመደባሉ ማለት ነው። ትራንስፖርቴሽን ኤንድ ቱሪዝም ማለት ነው። ይህ አንድ ትራንስፖርቴሽን ነው። ይሄኛው ሌላ ትራንስፖርቴሽን፣ ይሄኛው ሶስተኛ ትራንስፖርቴሽን ደግሞ ቱሪዝም ወይም ቱሪስት ሳይት ነው ማለት ነው። አራተኛ ኳተርናሪ ኢኮኖሚክ አክቲቪቲ the quaternary sector may realistically be seen as an advanced forms of service activity involving specialized knowledge, technical skill, communication ability or administrative competence አይታችኋል። እነዚህ ደግሞ አድቫንስድ ፎርም ኦፍ ሰርቪስ ናቸው። ተርሺያሪ ላይ እንግዲህ ፕሮቪዥን ኦፍ ሰርቪስ ብለናል፣ ወይም አገልግሎት የተለያዩ አገልግሎቶችን መስጠት ላይክ እንደ ትሬድ፣ እንደ ትራንስፖርቴሽን፣ እንደ ቱሪዝም ብለናል። ኳተርናሪ ስንመጣ ተርሺያሎች በጣም አድቫንስዱ ነው ወይም በጣም ተለውጠው ተሻሽለው አፕዴትዱ ነው የመጡ ማለት ነው። በዚህ አክቲቪቲ ላይ ምን ያስፈልጋል? ስፔሻላይዝድ የሆነ ኒዮሎጂ ወይም በጣም የተዋጣለት እውቀት ያስፈልጋል። ቴክኒካል ስኪል ወይም ክህሎት ያስፈልጋል። ኮሚኒኬሽን ኤቢሊቲ ያስፈልጋል። እንዲሁም አድሚኒስትሬቲቭ ኮምፒተንስ ወይም የማስተዳደር ብቃት። እነዚህ ከኳተርናሪ ወይም ከአራተኛ ኢኮኖሚክ አክቲቪቲ ውስጥ ይመደባሉ። this activity include ሪሰርች ሊሆን ይችላል፣ ፋይናንሻል ሰርቪስ ሊሆን ይችላል፣ ኦር ገቨርንመንት አክቲቪቲ ሊሆን ይችላል። ከምን ይመደባሉ? ከኳተርናሪ ሪሰርች ወይም የምርምር ስራ፣ ከፋይናንሻል ሰርቪስ ወይም ከገንዘብ አገልግሎት ጋራ ኦኬ፣ እንዲሁም ከመንግስት አገልግሎት ጋራ የተገናኙ ነገሮች ከሆኑ ዳታ ኳተርናሪ። thus are the activities performed in office building, elementary or university classrooms, hospitals and doctor offices, theaters and television station ኦኬ። እንግዲህ ኳተርናሪ የምንላቸው ለምሳሌ ዶክተሮች ኳተርናሪ የሚባል የስራ ዘርፍ ውስጥ ነው ያሉ ማለት ነው። አራተኛው ላይ ቲቸሮች አይዘር ኤሌመንታሪ ወይም ዩኒቨርሲቲ ሌቭል የሚያስተምሩበት ወይ ኳተርናሪ ኢኮኖሚክ አክቲቪቲ ውስጥ ይመድበዋል። ቲያትር እና ቴሌቪዥን ስቴቶች የሚሰሩ ለምሳሌ ጋዜጠኞች ሊሆኑ ይችላሉ፣ ወር የፊልም ተዋናይ አክተሮች ወይም አክትረሶች ሊሆኑ ይችላሉ። እነዚህ በኳተርናሪ ኢኮኖሚክ አክቲቪቲ ውስጥ ተሳትፈው የሚገኙ ሰዎች ናቸው ማለት እንችላለን። their activities primarily concentrated in a large urban place and require high levels of education than other sector እንግዲህ በዚህ ክፍል ውስጥ ወይም በዚህ የኢኮኖሚክ አክቲቪቲ ውስጥ በዋናነት ፓርቲሲፔት ለማድረግ ላርጅ አርባን ኤሪያ ወይም በጣም ትልቅ የሚባል ከተማ ውስጥ የሚካሄድ የኢኮኖሚክ አክቲቪቲ ነው ማለት ነው። ስለዚህ ከፍተኛ የሚባል የትምህርት ሌቭል ያስፈልጋል ወይም ኤጁኬሽን ሌቭል ከፍ ማለት መቻል አለበት ከሌሎች ሴክተሮች አንጻር ስናየው። this sector also includes other pure services such as ኢንተርቴይንመንት ኢንዱስትሪ ይህ መዝናኛው ዓለም ወይም የመዝናኛ ኢንዱስትሪ የምንለውንም ያጠቃልላል ማለት ነው። ለምሳሌ ፊልሞች፣ ድራማዎች፣ ቀልዶች ኦኬ። እነዚህ ነገሮች በሙሉ በኳተርናሪ ኢኮኖሚክ አክቲቪቲ ውስጥ ይካተታሉ ማለት ነው። ፋይናሊ ኳይናሪ ኢኮኖሚክ አክቲቪቲ ወይም አምስተኛው ኢኮኖሚክ አክቲቪቲ ኳይናሪ ኢኮኖሚክ አክቲቪቲስ are generally considered to be a subset of quaternary service activities and are those that involve high level decision making and scientific research skill። ባጭሩ ከዚህ ቀደም ካስታውሳችሁ ኳተርናሪ እና ኳይናሪ ሰርቪስ ሴክተሮች ተብለው ይጠራሉ። ሰርቪስ ሴክተሮች አሁን ልዩነታቸው ኳይናሪ ከኳተርናሪ በላይ ነው። ያ ማለት ሞር ስኪል ይጠይቃል ማለት ነው። ሃይ ሌቭል ዲሲሽን ሜኪንግ እና ሳይንቲፊክ ሪሰርቾችን መስራትን ያጠቃልላል። It's also a subdivision of the tertiary sector, representing the special and high-paid skills of top business executive, governmental officials, research scientists, financial and legal consultant, and the like. እነዚህ ነገሮች በአምስተኛ ኢኮኖሚክ አክቲቪቲ ውስጥ ይጠቃልላሉ። ለምሳሌ ገቨርንመንት ኦፊሻሎች ወይም የመንግስት ባለስልጣናት የሚባሉት ሃይ ዲሲሽን ሜከሮች ናቸው ወይም ሃይ ሌቭል ዲሲሽን ሜከር። ለምሳሌ ፓርላማ ውስጥ ያሉ ሰዎችን ብትወስዱ ሎው ወይም ህግ ያጸድቃሉ ወይም ህግን ይሰራሉ። ከዛ ኤክስኪዩቲቮች ደግሞ ህግ የሚባለውን ነገር ያስፈጽማሉ። ኦኬ ኤንድ ጀጅስ ወይም ዳኞች ደግሞ ምን ያደርጋሉ? ይተረጉማሉ ማለት ነው።
ወይም the judiciary part እነዚህ ነገሮች በሙሉ ከኳይናሪ ኢኮኖሚክ አክቲቪቲ ውስጥ ይመደባሉ ማለት ነው። ወይም ኢንዱስትሪ ውስጥም ሆኖ ለምሳሌ ኢንዱስትሪም ውስጥ ሆኖ ኢንዱስትሪው ላይ ያለው ሃይ ሌቭል ማኔጀሩ ዲሲሽን ሜክ ያደርጋል። እሱ ኳይናሪ ኢኮኖሚክ አክቲቪቲ እንለዋለን ማለት ነው። So those people find their places of business in a major metropolitan center and near major universities and research center ባጭሩ ኳይናሪ የምንላቸው ምን ላይ የሚገኙ ናቸው? ሜትሮፖሊታን ሴንተር ወይም በጣም ትልቅ የሚባል ከተሞች ላይ የሚገኙ ለምሳሌ የሀገሪቱ ካፒታል ሲቲ ላይ ሊሆን ይችላል። ኦር ከኛ ሀገር ወጣ ስንል ደግሞ ሜትሮፖሊታን ሲቲ የሚባሉት ወይም ሴንተሮች በጣም በርካታ ናቸው። እዛ ላይ ያሉ ሃይ ሌቭል ዲሲሽን ሜከሮች ከኳይናሪ ኢኮኖሚክ አክቲቪቲ ውስጥ ይመደባሉ ማለት ነው። ሶ ጋይስ ኢኮኖሚክ አክቲቪቲ ኢን ኢትዮጵያ እንግዲህ ይህን ነው የሚመስለው። በ5 ከፍለናቸዋል። ፕራይመሪ፣ ሰከንዳሪ፣ ተርሺያሪ፣ ኳተርናሪ ኤንድ ኳይናሪ። ፕራይመሪ ውስጥ ምን ይመደባል? ሰከንዳሪ ላይ ምን ይመደባል? ተርሺያሪ ላይ፣ ኳተርናሪ ላይ እና ኳይናሪ ላይ ምን ይመደባል የሚለውን ነገር በዚሁ የተረዳላችሁ። እንግዲህ ሁለቱ ኳይናሪ እና ኳተርናሪ የሚባሉት ሰርቪስ ሴክተር ይባላሉ። ሰርቪስ ሴክተር ወይም አገልግሎት ሰጪ ተቋማት ናቸው። ፕራይመሪ የምንለው ደግሞ ዳይሬክትሊ ከናቹራል ሪሶርስ ጋራ ኮኔክት የሚያደርግና ኤክስትራክሽን የሚሰራበት ነው። የኤክስትራክት የሆነው ነገር ደግሞ ወደ ኢንዱስትሪ መግባት ካለበት ወደ ሰከንዳሪ ኢኮኖሚክ አክቲቪቲ ተቀየረ ማለት ነው። ኦኬ። ከዛ ወደ ተርሺያሪ ደግሞ አንዳንድ አገልግሎቶችን መስጠት፣ ለምሳሌ ትራንስፖርት ሊሆን ይችላል፣ ትሬድ ሊሆን ይችላል፣ ቱሪዝም ሊሆን ይችላል። ከዛ መጨረሻ ላይ ሁለቱ ኳተርናሪ እና ኮይናሪ ደግሞ ጀስት ምንድናቸው? ሰርቪስ ሴክተሮች ናቸው። ሃይ ሌቭል ኤጁኬሽን የሚጠይቁ ናቸው ማለት ነው። በዚህ ወይ ትረዳላችሁ። በሚቀጥለው በፓርት 2 ኮንትሪቢዩሽን ኦፍ ሰብስታንስ ፋርሚንግ ኤንድ ካሽ ክሮፕ ቱ ኢትዮጵያን ኢኮኖሚ በሚል ቶፒክ ዙሪያ የምንገናኝ ይሆናል። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለዚህ ዩቲዩብ ቻናል አሁንም አዲስ ከሆናችሁ ላይክ፣ ሰብስክራይብ እና ሼር ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ